ሰምታችኋል? የተገደሉት ሴኩቶሬና ዘራአይ ያልተነገረ ማንነት። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በቅድሚያ ለክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ። ጎበዝ፣ ዶሮና ስጋው እንዴት ነበር? የቀረን የለም እንዳትሉ፣ እንክት መልካሙን ሁሉ እንመኛለን። የሆነ ሆኖ የዘንድሮ የገና በዓል ያከበርነው በመከላከያ የሰበር ዜና ታጅበን ነው። እኔ መቼም ስጦታ ነው አልልም። አንዳንዶች ግን መከላከያ ለገና የበዓል ስጦታ አቀረበልን ብለውታል። ይሁንላቸው። የሆነ ሆኖ መቼ እርምጃ ይወሰድባቸው ይሆን? መቼ እንሰማ ይሆን? የት ነው ያሉት ስንል ከርመን አሁን ላይ ከህወሓት ቁንጮ ሰዎች አራቱ ላይ እርምጃ መወሰዱንና መሞታቸውን ሰምተናል። 9 ባለስልጣናቱ ደግሞ መያዛቸውንም ንግግራቸውን የተከበርከው የኢትዮጵያ ህዝብ እንኳን አደረሰ ብለው የጀመሩት የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው አረጋግጠዋል። ዋናዎቹ የሚባሉት እነ ደብረ ጽዮን፣ አዛውንቱ አቦይ፣ ሌሎች ግን የበላቸው የበረሃ ጅብ እስካሁን አልጮኸም። ደብረ ጽዮን ሆስፒታል ነው ቢባልም ከማኅበራዊ ሚዲያ ያለፈ ማረጋገጫ አልተገኘለትም። ለማንኛውም ሞት ሳይሆን የቀሩት ተይዘው ለፍርድ ቀርበው በፍርዱ አንጀታችን ቅቤ ቢጠጣ እንመኛለን። ለመሆኑ መከላከያ እርምጃ ወስጄ አስወግጃቸዋለሁ ያላቸው ከአራቱ የህወሓት ሰዎች የሴኮንና ዘርአይን ማንነት ገለጥ አድርገን መረጃዎችን ሰብሰብ አድርገን ልናደርሳችሁ ተገኘን። ታዲያ ቆይታውን እስከ መጨረሻው ከኛ ጋር እንዲያደርጉ እንጋብዛለን። በቅድሚያ ከጦርነቱ ሰሞን ባደረገው ንግግር ሳቢያ መብረቁ የሚል ስም የወጣለትን ሴኩቱሬንና ማንነቱን እንመልከት። ሴኩቱሬ ጌታቸው ትግራዋይ ነው አይደለም? አማራ ነው አይደለም? ብዙ ክርክሮች የሚነሱበት ሰው ነው። እሱ ራሱን የሚያስተዋውቀው ግን አማራ እንደነበረ ነው። ሴኩቱሬ ጌታቸው ተወልዶ ያደገው መሀል አዲስ አበባ ጨርቆስ ክፍለ ከተማ እንደሆነ ይነገራል። ሴኩቱሬ ብሎ ስም ምንድን ነው ለምትሉ፣ እሱን አናውቅም። ይሁንና የሰፈሩ ልጆች፣ አብሮ አደገ ጎረምሶች በልጅነቱ ሴኮ ይሉት ስለነበር በታጋይነት ዘመኑም ሴኮ የሚለውን ይዞ ስለመቀጠሉ ይነገርለታል። ሴኮ በህወሓት ውስጥ ጥሩ የፕሮፓጋንዳና የጽሑፍ ተጽዕኖ እንዳለው ይነገርለታል። በኢህአዲግ ስልጣን ዘመን አብዛኛው ስራው ከኮሚኒኬሽን ከፕሮፓጋንዳና በአጭሩ ከውሸት ፈጠራና ቅንብር ጋር የተገናኘ ነው እንበለው። ሴኩቱሬ የአንደኛና ሁለተኛ ደረጃ ትምህርቱን በየነ መርድና ተፈሪ መኮንን እንደተማረ መረጃዎች ያሳያሉ። ለቤተሰቡ የመጀመሪያ ልጅ ሲሆን ውትድርና ውስጥ የነበረ በደርግ የመቶ አለቅነት ማዕረግ የያዘ ታናሽ ወንድም አለው። ዘላለም፣ ክንፍሽ፣ ዶቃና አሸናፊ ደግሞ የተቀሩት ወንድምና እህቶቹ ናቸው። ሴኩቱሬ የመለስ አፍቃሪ ነው ይሉታል። የቀድሞ ጠቅላይ ሚኒስትር አቶ መለስ ሞት ጊዜ ህወሓትን አይደለም መላው ኢህአዴግን ያላቀሰ ግጥም ጽፎ ነበር። አብረንህ ታግለን ጥለህን ሄድክ፣ ምን እናደርጋለን፣ ሌጋሲን እናስቀጥላለን የሚል ቤት መምቻ ያለው ግጥም ነበር። የዛን ሰሞን የህዳሴን እናስቀጥል ዋና ዜማ ያወጣው እሱ ነበር ሲሉ የሚናገሩ አሉ። ሴኩቱሬ መሀል አዲስ አበባ ተወልዶ ትግራዋይ ሳይሆን እንዴት ከህወሓት ጋር ጫካ ተገኘ ለሚለው፣ ያኔ እንደነበሩት የኢህአፓ ወጣት ተማሪዎች ትምህርቴ በቃኝ ብሎ ወደ ጫካ ሄዶ አይደለም። ይልቁንም በጦርነት ኮርስ ተመርቆና ምደባ ተሰጥቶት ወደ ሽሬ ለማስተማር ሲያቀና 1975 ሽሬ አካባቢ በህወሓት ተማርኮ ነው ወደ ትግል የገባው። ሴኩቱሬ የቅርብ ንግግሮቹን ያስታወሰ ምን አስተማሪ ነበር ብሎ መጠየቁ አይቀርም። መልሱን አትገምቱትም ነው የእኛ መልስ። ባዮሎጂ እና ፊዚክስ አስተማሪ ነበር። መቼም መቀበርና ነገር እንደ ኬሚካል ማቀላቀል ያኔ ነዋ የለመደው የሚል አይጠፋም። ሴኮ ባይያዝ በአስተማሪነቱ ባገለገለን፣ አሁን በጡረታ በተገላገለ ነበር። የሆነ ሆኖ ሴኮ በህወሓት ውስጥ አፉን የሚያዳልጠው ባለስልጣን እንደሆነ ይብጠለጠል ነበር። ለዚህ አንዱ ማስረጃ በህወሓት እንደተማረከ ሲናገር ያኔ አማራ በመሆናችን ሊገድሉን ይችላሉ ብለን ፈርተን ነበር ሲል የህወሓት የትግል ዘመን አማራ ገዳይ ጉዳይ ያጋልጣል። ሴኮ ከዛ በኋላ ግን በአፍቃሪ ህወሓትነቱ ይኸው አሁን ለሞቱ እስኪበቃ አብሮ ተከትሎ አብሮት ሰርቶና ዶልቶ አሁን አልፏል። ሴኮ ምንም እንኳን ህወሓት ቢሆንም 1998 ላይ ከህወሓት ወደ ብአዴን እንደተዛወረ ይነገርለታል። ያኔ በምርጫ ውጤት
የቅንጅት ሽንፈት ያንገበገባቸው መለስ ቅንጅት በአዴን ውስጥ ሳይገባ አይቀርም የሚል ጥርጣሬን ለማጽዳት ከተላኩት አንዱ ሴኩ ነበር ይላሉ ለመረጃ ቅርብ የሆኑ። በዛም የባዴን ቁጥጥር ኮሚሽን ኃላፊም ሆኖ ስንቱን ሲያጠምድና ሲያስባርር የተሰጠን ሚሽን ሲያስፈጽም ቆይቷል። በባዴን ማሊያ ለህዋት በለውጡ እስኪባረር ተጫውቷል። ሴኩ ከህዋቶች ጋር በአብይ የስልጣን ማግስት ጓዙን ጠቅልሎ ወደ መቀሌ አምርቷል። ህዋት አሁንም እሱን ለሞት ላበቃው የህግ ማስከበር ዘመቻው ለጦርነቱ መነሻ የሆነ ክብሪት ለኳሽ ማን ነው ለሚለው ጥያቄ እውነቱን የዘረገፈው ሴኩ ቱሬ ነበር። በ45 ደቂቃ ውስጥ መብረቃዊ የሆነ እርምጃ ወስደን ሰሜን እዝን ተቆጣጥረናል ሲል ለዓለም የህዋትን ትንኮሳ ጀማሪነት ግልጽ ያደረገ ለህዋቶች ደግሞ ያኔ ምን ያዘላብድሃል ያስቆጣ መግለጫ ሰጥቷል። ቀጥሎ በጦርነቱ በድምፀ ወያኔ ልፈፋውን ቀጠፋውንና ፕሮፓጋንዳውን ቀጥሎበት ነበር። መቀሌ ስትያዝ ተሳደድ ከገቡ ባለስልጣናት አንዱ ሆኖ መጨረሻው በበረሃ መሞት ሆኗል። ሴኮ ምን ሰርቶ ነበር? ከበረሃ እስከ ኢህአዴግ ስልጣን እናንሳና የሱን እናብቃ። በረሃ በትግል ወቅት የሬዲዮ ፕሮፓጋንዳ ሰራተኛ ነበር። በበረሃ አዲስ የህዋት ምልምሎች ሲመጡ በህዋታውያን አስተሳሰብ አስተምሮ አሰልጥኖ ያጠምቅ የነበረው እሱ እንደነበር ይነገርለታል። ከትግል ዘመን በኋላ በስልጣን ዘመን በኢህአዴግ ውስጥ የውስጥ አባላትን በየወሩ የማጥመቂያ ልሳን የሆነችው የአብዮታዊ ዲሞክራሲ መጽሔት ዋና አዘጋጅም ነበር ሴኮ። ቀጥሎ በኢህአዴግ ውስጥ የውስጥና የውጭ ግንኙነት ኃላፊ ሆኖ ሰርቷል። በኋላ በኃይለ ማርያም ጊዜ የፖሊሲ ጥናትና አማካሪ ሆኖም በመስራት ቆይቶ በለውጡ ተባሮ ወደ መቀሌ አምርቷል። ሴኩ ቱሬ በመጨረሻ በተንቤ በረሃ በድሮን ተመቶ እንደሞተ ታማኝ ምንጭ አለን የሚሉ አሟሟቱን በቴክኖሎጂ አድርገውታል። መከላከያ ግን እርምጃ ወሰድኩበት ከማለት ውጪ በምን ሁኔታ በምን መሳሪያ እንደተመታ አልገለጸም። ሰሞኑን በገና ምሽት ከተበሰረው ከአራቱ የህወሓት ተገዳዮች ሁለተኛው ዘርአይ አስገዶም ነው። ዘርአይ አስገዶም በቅርብ ዓመታት የሚታወቀው የኢትዮጵያ ቴሌቪዥን ስራ አስኪያጅና የብሮድካስት ባለስልጣን ዋና ዳይሬክተር ሆኖ ሲሰራ ነበር። ከለውጥ በፊት የነበረው የኢህአዴግ መንግስት የመጨረሻው ኢቲቪን የመራ ሰው ነበር። ታዲያ በብሮድካስቲንግ ባለስልጣናቱ ዘመን የድሮ ኮሚኒኬሽን ኃላፊ የነበረውን በረከት ስምዖንን ያልተናነሰ ሚዲያውን የማፈን ጋዜጠኛን የማሳደድ ክፉ ስራ ሰርቷል። ማህበራዊው ሚዲያ የሚጠራው በቅጽል ስሙ የመቀሌው ክሊንተን እያለ ነው። ክሊንተን ያስባለው አዛዥ ናዛዡ ቱጃርነቱ ነው እንጂ ክሊንተንንማ በየት ይደርስበታል? ዘርአይ እንደ ቀሪዎቹ የህዋት ራሶች የናጠጠ ቱጃር ነው ይሉታል። ጋምቤላ ክልል ውስጥ ባለ 3 ኮከብ ሆቴል ያለው፣ መቀሌ ላይ ሎጅ የተከለ፣ አዲስ አበባ ላይ ብዙ ቤቶችን ያስገነባና የገዛ፣ ልጆቹን በውጭ ሀገር እስከ 4000 ዶላር ከፍሎ በወር የሚያስተምር እንደነበርም ይነገርለታል። ታዲያ ይሄ ሁሉ ገቢና ሀብቱ ከየት መጣ? ያው የፈጠጠ ሙስና ነው እንጂ ደሞዙ እንደ ማንኛውም ባለስልጣን ከ5000 አይዘልም። አንደኛው የሚታማበት ሙስና የኢትዮጵያ ቴሌቪዥን ከአናሎግ ወደ ዲጂታል ለማዘመን ከተመደበ 1.5 ቢሊዮን ዶላር በጀት ላይ 5 ሚሊዮኑን እሱ ውጦት ዲጂታል ሆኖበታል ይባላል። ዘርአይ በብሮድካስት ኃላፊነቱ ብዙዎችን ሳንሱር እንዳደረገው ይሄ ይሆናል ያ አይሆንም እንዳላስፈራራው ሁሉ ተወዳጆቹ ድምፃዊ ቴዲ አፍሮና ወጣቱ ያለ ዕድሜው የተቀጨው ለለውጡ ብዙ ያበረከተው አርቲስት አጫሉ ሁንዴሳን በመሳደብ ዘለፋና የዛቻ አስተያየት በመሰንዘር ይታወቃል። ዘርአይ አስገዶም ድምፃዊ አጫሉ ሁንዴሳ ስለ አቶ ዘርአይ አንድ ጊዜ ለሸገር ታይምስ ተጠይቆ የተናገረውን እናካፍላችሁ። ሸገር ታይምስ አጫሉን ትጠይቃለች። በወቅቱ ያንተ ዘፈን በቴሌቪዥን በቀጥታ መተላለፉን በጊዜው የብሮድካስት ባለስልጣን የነበሩት አቶ ዘርአይ ተቃውሞውት ነበር፣ ምን ተሰማ? አጫሉ ሲመልስ እሳቸው ያው በጊዜው በቦታው ላይ በኃላፊነት ያሉ ይመስለኛል። እንግዲህ አቶ ዘርአይ አጫሉ በቴሌቪዥን አይተላለፍ ካሉ በቧንቧ ቱቦ አልተላለፍ። እውነት ያሳፍራል። ቆይ በምን ልተላለፍ? እኔ ወደ 20 ምናምን ዘፋኝ እኮ ነው ፕሮግራሙ ላይ የነበረው። ፕሮግራሙም በቴሌቪዥን ነው ሲተላለፍ የነበረው። ምናልባት መልካሙን ብንወስደው እሳቸው ማለት የፈለጉት አጫሉ በዘፈኖቹ ውስጥ ሲጠቀማቸው የነበሩት መልእክቶች ተገቢ አልነበሩም የሚል ነው። ግን እኮ እኔ ዝም ብዬ ከመሬት ተነስቼ አይደለም ያንን መልእክት ያስተላለፍኩት፣ ስርዓቱ ነው ያስገደደኝ። እሳቸው ያንን መገንዘብ ነበረባቸው። ምክንያቱም ስርዓቱ በእኔ ማህበረሰብ ላይ ወጣ ያለ ነገር ባያደርግ ኖሮ እኔም ወጣ ያለ ነገር አላደርግም ነበር። እንደውም እዛ ላይ ያስተላለፍኩትን መልእክት ከምን ተነስቶ ነው ይሄ ልጅ እንደዚህ ሊል የቻለው? እንደዚህ አይነት ስሜትና አስተሳሰብ ውስጥ ሊገባ የቻለው? ይሄ ስርዓት ምን ቢያደርግ ነው እንዲህ የተማረረው? ብለው ማሰብ ነበረባቸው።
ምክንያቱም እሳቸው የኔን እድሜ በርግጠኝነት በትግል ውስጥ ያሳለፉ ስለሚመስለኝ ማለቴ ነው። ግን እንደዛ ብለዋል አሉ እንጂ ያው ግን ተላልፎ መልእክቱም ህዝቡ ዘንድ በጥሩ ሁኔታ ደርሷል። የሰው ልጅ ሊሳሳት ይችላል። እኔ ከእሳቸው ይልቅ ህዝቡ እንዲህ ማድረግ አልነበረብህም። እንዴት እንደዚህ አደረክ? ቢለኝ ደነግጥ ነበር። መደንገጥ ብቻም ሳይሆን ይቅርታ መጠይቅ ነበር። እውነት ለመናገር ግን አብዛኛው ከሀገር ውስጥም ይሁን ከውጪ በጣም ነው የተደሰተው። ስለዚህ ሰፊው ህዝብ የወደደውን መውደድ ደግሞ የእሳቸው ግዴታ ነው ብዬ ነው የማስበው ብሎ ነበር። ዘርአይ ቴዲ አፍሮን በተመለከተም በባህር ዳር የለውጡ ማግስት በተደረገው ኮንሰርት እጅግ ከተከፉ የህወሓት ሰዎች አንዱ ነበር። የቴዲ አፍሮን ኮንሰርት ከነፍጠኛ ተመለሰ፣ እንደዛ ከሆነ እኛም እያለ ሲዝት ተስተውሎ ነበር። ታዲያ በሀብትና ገንዘብ የተንበሸበሸ የሚባልለት ዘርአይ ከለውጡ መልስ በትግራይ ጥሩ ነገር አልገጠመውም ይባላል። የህወሓትን ከፌዴራል ወደ ትግራይ መደላድል ለማሳካት በተደረገው የስልጣን ሹምሽርና ሽግሽጉ ደስተኛ አልነበረም። እናም ሁለቱን ዓመት ከነደብረ ጽዮን ጋር ሰሜን እዝን አጥቅተው ወደ ጦርነት እስከገቡ ጊዜ ሰላም አልነበሩም ይላሉ የውስጥ አዋቂዎችና መረጃ እጃችን ላይ አለ የሚሉ አካላት። በትግራይ የሚዲያና ኮሚኒኬሽን አማካሪ ሆኖም ሲሰራ ነበር። አሁን ላይ ሸሽቶ ቆላ ተንቤን ቤተ ክርስቲያን ውስጥ የቄስ ልብስ ለብሰው ተደብቀዋል ከተባሉት አንዱ ሆኖ እርምጃ እንደተወሰደበት መከላከያ በገና ምሽት የመጨረሻ እጣውን አሰምቶናል። እንግዲህ ስለ ሁለቱ ይህንን ያህል ከነገርናችሁ ይብቃል። እስከ ቀጣይ ጥንክራችን ሰናይ ጊዜን እንመኛለን። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ሰብስክራይብ ያድርጉ። ፈጣሪ እንደዚህ ቸርቸሩን መልካም መልካሙን ያሰማል። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁሉ።